ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲዮ በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ አሰራር ነው፣ ለጤናም ተስማሚ የሆነ በዝኩኒ በካሮት አድርገን እንደዚህ እንደ ፓስታ አድርገን በጣም ቆንጆ አድርገን ከጤፍና እንዲሁም ደግሞ ከተልባ ጋር ቆንጆ ቂጣ ማባያም እንሰራለታለን። እንደዚህ አድርገን ደግሞ ቆንጆ አድርገን ደግሞ ለማንኛውም ሰው የሚስማማ ለስኳር በሽተኛ እንዲሁም ደግሞ ለምትፈልጉት ሰው መስማማት የሚችል የምግብ አሰራር ነው። ጤናማ የሆነ አሰራር ነው ዛሬ የምንሰራው። እንደዚህ አድርገን ይኸው እንደዚህ አድርገን ራሱ መመገብ የምንችለው በጣም ቆንጆ ለቁርስ መሆን የሚችል ለመክሰስ መሆን የሚችል ለማንኛውም ሰዓት ላይ መመገብ የምንችለው የምግብ አሰራር ነው ዛሬ የምንሰራው። እንግዲህ ለእኔ ቻናል አዲስ የሆናችሁ ደግሞ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼንም እጅግ አድርጌ ከልቤ ነው አመሰግነው። ዛሬ ምርጥ የሆነ እንደዚህ ለጤና የሚስማማ ለስኳር በሽተኛ ለማንም ሰው መስማማት የሚችል የምግብ አሰራር ነው የምንሰራው። አሁን ወደ ሙሉ ስራው እንለፍ። አሁን እዚህ ጋር የሚያስፈልገኝ ግብአት አምጥቻለሁ። ዝኩኒ አጥቤ ጫፍጫፉ እንደዚህ ቆርጬ ይዤ መጥቻለሁ። አሁን በሱ በካሮት ነው ዋናው ግብአት አድርገን የምንሰራው። አሁን እዚህ ጋር በዚህ መላጫ ነው የምልጠው ዝኩኒውን። ዝኩኒውን በዚህ እንደዚህ ስናደርገው ልክ እንደ ፓስታ አድርጎ ያወጣልናል። እንደዚህ እንደዚህ እያደረገ እንደ ፓስታ ያወጣልናል። ግዴታ ይሄኛው መቁረጫ መኖር የለበትም። በቢላም አስተካክለን ቀጠንቀጠን አድርገን መዋት እንችላለን። እኔ ስለተመቸኝ በዚህ መስራት ስለፈለግኩ ነው። አሁን ለጊዜው እንዲህ ስናደርገው ልክ እንደ ፓስታ ያደርግልናል። እንደዚህ አድርገን ሁሉንም ደግሞ እንደዚህ አድርጌ ደግሞ ይኸው እንደዚህ ያው አንዳንድ ጊዜ ለየት አድርገን ያው አይን ይበላል አይደለም የሚባለው፣ እና ለአይናችን እንደሚመች አድርገን እንደዚህ ስንሰራው በጣም ቆንጆ ነው። ጤናማ የሆነ ምግብ ነው ዛሬ የምንሰራው። ለማንም ሰው መሆን የሚችል ለስኳር በሽተኞች መሆን የሚችል ጤናማ የሆነ አሰራር ነው ዛሬ የማሳያችሁ። እንደዚህ እያደረግን ደግሞ ጨርሼው ደግሞ እንዲያርጌ ደግሞ እመለሳለሁ። ይኸው እንደዚህ አድርጌ ከትፌዋለሁ ጨርሸዋለሁ። አሁን ይሄንን እንደዚህ ወንፊት ባለው እቃ ላይ አድርጌ ጭምቅ አድርገዋለሁ። ውሃውን በኋላ ውሃው እንዳይረብሸኝ ማለት ነው። እንደዚህ እንደ ፓስታ ነው የሆነው። ያው እንደምትፈልጉት መቁረጥ ትችላላችሁ። በቢላም በጣም እንደዚህ ባይሳሳም መቁረጥ ይቻላል እና አሁን ይሄንን እንደዚህ አድርገን ደግሞ ካሮቱን ደግሞ በተመሳሳይ እንደዚህ አድርገን ደግሞ እንቆርጠዋለን። አሁን ደግሞ ካሮቱንም በተመሳሳይ መልኩ እንደዛው አድርገን እንደዚህ እናደርገዋለን። ያው አንድ አይነት እንዲሆንልን ማለት ነው። ካሮት ትንሽ ጠንከር ስለሚል ትንሽ ሊያታገለን ይችላል። ያው እንደዚህ አድርገን ለሰላጣ ራሱ አቆራረጡ በጣም ቆንጆ ነው የሚሆነው። ያው እንደዚህ አድርጌ ቀጭን አድርጌ እንደዚህ ቆርጬ ደግሞ ሁሉንም ደግሞ ጨርሼ ደግሞ መለሳለሁ። ይሄው እንደዚህ አድርጌ ካሮቱን በተመሳሳይ መልኩ ቆርጬዋለሁ። አሁን እዚህ ጋር ዝኩኒያችንን ወንፊት ነው ከስር ያለው ሳህን አስቀምጫለሁ። እንዲህ በድንች መዳጫ ትንሽ ውሃ ካለው አወጣለታለሁ። እንደዚህ እንደዚህ ጨምቄ ማለት ነው። እንዲህ ስንጨምቅለት የተወሰነ ካለው ይወጣልናል። ያው በእጅ መጭመቅም ይቻላል። እኔ አሁን በእጅ መጭመቅ ስላልፈለግኩ ነው እና ተወሰነ እንዲህ ካለው እንዲወጣልኝ አድርጋለሁ። ከዛ ወዲያ ቀጥታ ወደ ስራችን እንሄዳለን ማለት ነው። ዝኩኒ ውሃ በጣም ስላለው አንዳንድ ጊዜ የምንፈልገውን ስራ ሊያበላሽብን ስለሚችል እንደዚህ እያደረኩ አሁን አስተካክለዋለሁ። ወቀጥታ ወደ ስራችን እንሄዳለን። አሁን እዚህ ጋር የምሰራበትን መጥበሻ አጥጃለሁ። እሱ ላይ አንድ ሽንኩርት እንደዚህ ከትፌ አልጥቻለሁ። በእነዚህ አይነት መልኩ
ከፈለጋችሁ በሽሪ ምሪ መክተፍን ትችላላችሁ። እኔ ግን ትንሽ ደቀቅ አርጌ ከትፌዋለሁ። አሁን እሱን ቀስ እያለን እናበስለዋለን። እዚህ ጋር ዘይት አለኝ፣ የተወሰነ ዘይት ጨምርበታለሁ። አሁን እንደዚህ እየተቆላላልኝ ነው። ካሮቱን ጨምረዋለሁ። ይኸው ካሮቱ እንደዚህ በሰል እያለልኝ ስለሆነ ዝኩኒውን ጨምረዋለሁ። ዝኩኒ በጣም ብዙ ውሃ ተፍቷል እና እንደዛው ደግሞ እናንተም በደንብ አድርጋችሁ ውሃውን አስወጡለት። ይኸው እንደዚህ ቆንጆ ሆኖ እየበሰለ ነው። እዚህ ጋር የተወሰነ እርድ ጨምርበታለሁ። እርድ ያው ለጤንነታችንም በጣም ቆንጆ ነው፣ ሁል ጊዜ ላለው እና እርድ ብንጠቀም ቆንጆ ነው። እዚህ ጋር አሁን ጨው አረግበታለሁ፣ የተወሰነ ጨው ያው የሚበቃኝን ያክል። እንዲሁም ደግሞ ቁንዶ በርበሬ ትንሽ ጨምርበታለሁ። ያው ለቃናው ቆንጆ ነው የሚያደርግልን። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል ባለፈው ያዘጋጀሁት ነው። ይኸው እንደምታዩት ይኸው ግማሽ እስኪደርስ ድረስ ነጭ ነው የሚሆነው። እንደዚህ አድርጋችሁ ብትገለገሉበት፣ ያላያችሁት ቪዲዮን ያላያችሁት ገብታችሁ ተመልከቱት። ነጭ ሽንኩርት እንዴት ረጅም ጊዜ ፍሪጅ ውስጥ አድርገነው ብዙ ሰው ይጠቁርብኛል ይላል እና እንዳይጠቁር እንዴት እንደሚያደርግ የሰራሁት ቪዲዮ አለ፣ እሱንም ተመልከቱት ገብታችሁ። በጣም ቆንጆ ቪዲዮ ነው። አሁን ደግሞ ይሄንን ከፈከፈት እንደዚህ አድርገን እዚህ ጋር ሁለት እንቁላል አለኝ። ሁለት እንቁላል መትቼ መሀል ላይ ያው እዚህ ጋር አድርገን እናበስለዋለን። ለመጀመሪያ ትንሽ አነካካውም በጣም ልውስ እንዳይልብንና ቆንጆ መልክ እንዲይዘልን ከፈለግን አናማስለውም። ትንሽ እሳት ወረር እስኪያደርገው ድረስ ብንቆይ ቆንጆ ነው የሚሆነው። ይሄው እንደዚህ ቆንጆ ሆኗል። ለብቻው እንደዚህ በመሃል እንደዚህ ሲበስል አንድ ላይ አድርገን እናዋህደዋለን። እሳቱን አጥፍቻለሁ። አሁን እሳቱን አጥፍቻለሁ። ለምን? እንቁላሉን ስለበሰለልን ሌላውን በጣም እንዳይሞትብን እንደዚህ አድርገን እናዋህደውና ይሄው እዚህ ጋር ደግሞ ቃሪያ አለኝ። ቃሪያው ያው እሳቱን ስለጠፋሁት ጨምረዋለሁ። እንዲሰማ ስለፈለግኩ ነው እሱን ጨመርኩት አሁን። በጣም ቆንጆ ቃና ነው የሚኖረው። ተወዱታላችሁ። በእውነት ጥሩ ስራ ነው። ለለውጥ አንዳንድ ጊዜ እንደዚህ አድርገን ቁርስ ላይ ራሱ እንደዚህ አድርገን ብናቀርበው በዳቦ አድርገን ውስጡ ከተን በጣም ነው የሚጣፍጠው። ይኸው ቆንጆ አድርገን ሰርተነዋል። እንደዚህ ያምራል እና ቀጣዩን ስራ ደግሞ ሰርቼ ያሳያችኋለሁ። ለዚህ ማባያ የሚሆን ቂጣ እንሰራለን። አሁን እዚህ ጋር ቂጣችንን የምናቦካበት ሳህን አዘጋጅቻለሁ። እዚህ ጋር ሰርገኛ የጤፍ ዱቄት አለኝ፣ እሱን ጨምራለሁ። ያው የሚበቃንን ያክል ማለት ነው። እኔ አነስ ያለ ቂጣ መጋገር ስለፈለግኩ ነው።
እዚህ ጋር ደግሞ ተልባ፣ የተወቀጠ ተልባ አለኝ። ተልባ ጨምርበታለሁ። እንግዲህ ለጤናችን ተመራጭ የሆነ አሰራር ነው ዛሬ የማሳያችሁ። እዚህ ጋር የተወሰነ ጨው አለ፣ ጨው ጨምርበታለሁ። ተልባ ዘይትነት ስላለው ምንም አይነት ዘይት አልጠቀምም። ቀጥታ ወደ ማቡካቱ ነው የምገባው። ይኸው የተወሰነ ውሃ ጨምርና በእንቁላል መምቻ እመተዋለሁ። እንደዚህ ትንሽ ወፈር ስለሚልብኝ ትንሽ ውሃ እየጨመርኩኝ እያየሁ የመጋገርበት መጥበሻ ላይ እንዴት ያክል እንደሚሄድልኝ። በጣም ለጤናችንም ተመራጭ የሆነ የቂጣ አገጋገር ነው ዛሬ የማሳያችሁ። ትወዱታላችሁ። ቆንጆ ቃናም ነው ያለው። ይኸው ይሄን ያክል አሁን ይኸውላችሁ፣ ቅናቱ በቂና በቂ ነው። ይኸው እንደዚህ ቆንጆ ሆኗል። አሁን እንጋግረዋለን። አሁን እዚህ ጋር የምጋግርበትን መጥበሻ ጥጅ ያለው እሱ ላይ የተወሰነ ዘይት አድርጌ አስሰዋለሁ። ያው ሰበከቱን እንዲያሳምርልን ማለት ነው። ይኸው እንደዚህ ምጥጥ ብሎልኛል። አሁን ከላዩ የተወሰነ ትንሽ ዘይት አደርግበታለሁ። ያው ቆንጆ እንዲሆንልን ውበቱም እንዲያምርልን አድርገን በቃ እንገለብጠዋለን። ይኸው እንደዚህ አድርገን ትንሽ ጠንከር አድርገን ቃ አድርገን ነው የምናወጣው። ለጋ የሆነ ቂጣ አይደለም የምንጋገረው። ይኸው እንደዚህ ቆንጆ ሆኗል። የጤፍ ቂጣ ስለሆነ ሰንጠቅጠቅ ማለቱ ማይቀር ነውና፣ ግን በጣም ቆንጆ ነው፣ ለጤናም ተመራጭ ነው። አሁን እዚህ ጋር ማውጫ አስቀምጫለሁ፣ እሱ ላይ አወጣዋለሁና ቀጣዩን ደግሞ ጋግረዋለሁ። ይኸው ተመልካቾች፣ የዛሬው እንግዲህ ለጤናም ተስማሚ የሆነ የጤፍና እንዲሁም የተልባ ቂጣችን እንደዚህ በቆንጆ ሁኔታ ደርሷል። በጣም ነው የሚያምረው። ለጤናችንም በጣም ተስማሚ የሆነ የቂጣ አሰራር ነው። እንደዚህ አድርጋችሁ ቂጣውንም ስሩ። እንዲሁም ደግሞ የሰራ ነው የዝኩኒና እንዲሁም ደግሞ የካሮት እንዲሁ በእንቁላል አድርገን ቆንጆ ማባያ ሰርተንለታል። ለማንኛውም ሰው መስማማት የሚችል ነው። ቅባት አልበዛበትም። በጣም ቆንጆ ምግብ ነውና እንዲህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። እንግዲህ ሁላችሁም ደግሞ መበረታታችሁን ቀጥሉበት እላለሁ። ስራዬን ከወደዳችሁት ላይክ አድርጉልኝ። ሌላ ሰው ጋር ስራዬ እንዲደርስልኝና የኔም ቻናል እድገት እንዲኖረው የእናንተ ትብብር ያስፈልገኛል። እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።